ስሜ ልዑል ሰገዱ እባላለሁ። የናሪ ሚሊኒየም መሰናዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ያው አሁን ባለንበት ወቅት ላይ ሀገራችን በሰሜኑ ክፍል ላይ ከፍተኛ የሆነ ጦርነት ቀጣና የሆነበት አግባብ አለ። ይህ ደግሞ መንግስት ጎዶና ፈቅዶ የገባበት ሳይሆን መንግስት ተገዶ ህግን ለማስከበርና የሀገሪቱን ህልውና ለማስከበር በህወሀት አቀንቃኝነት ወደ ጦርነት ተገዶ እንዲገባ የተደረገበት አግባብ አለ። ይህ በመሆኑ ሁላችንም እንደ ዜጋ እጅግ በጣም እናዝናለን። ዛሬ ከድህነት ለመውጣት በጣም እየተፍጨረጨርን ባለንበት ኮቪድ ኢኮኖሚያችንን በጣም ባደቀቀበት ሁኔታ ላይ ምንም ኃላፊነት በማይሰማውና ከማንም ጤናማ አእምሮ ካለው የማይጠበቅ ስራ በመሰራቱ እና ጠባጫሪ በመሆናቸው እጅግ በጣም እንደ ተቋም እጅግ በጣም እናዝናለን። እውነት ለመናገር የሆነ ሆኖ ግን ራሳቸው በጫሩት እሳት ራሳቸው እየተቃጠሉ ያሉበት አግባብ አለ። ከምንም በላይ መንግስት የሚያኮራ ስራ እየሰራ ያለው ምንድነው? ሲቪል እንዳይነካ የጁንታውን ቡድን ብቻ በማጥቃትና በመነጻጸር ክንዱን እያሳረፈበትና ያንን የመንግስትንም ክንድ መሸከም እያቃተው እየተፈረከረከ ያለበት አግባብ አለ። እንግዲህ ይህንን አስመልክቶ ምናልባት እንደኛ ትምህርት ቤት ከትምህርት ቤቱ ማህበረሰብ ጋር ውይይት አድርገናል። ከኛ ምን ይጠበቃል በዚህ ወቅት የሚለውን ነገር ስንወያይ መምህራን ጋር አጠቃላይ ያለው አቋም ምንድነው? መንግስት የያዘውን አቋም ወደ ኋላ እንዳይል እና ወደ ድርድር እንዳይገባ እስከ መጨረሻው ድረስ ይህንን ጁንታ ከሀገሪቱ ላይ ነቅሎ ይመጣልና የመደምሰስ ስራ መስራት መቻል አለበት። ከመንግስት ጎን ልንሆን የምንችለው ይህንን አቋም ከያዘ ነው። ወደ ድርድር የሚገባ ከሆነ ግን ድጋፋችንን እናቆማለን የሚል ነው የአጠቃላይ የመምህራን ስታፍ የመምህራኑ አቋም ያለው ማለት ነው። ይሄ ነው። ሌላው ያው ይህንን አስመልክቶ በገንዘብ ከመደገፍ አንጻር በትምህርት ቤታችን እስካሁን ባለው ሁኔታ 25,000 ብር ከመምህራን ትምህርት ቤቱ ከራሱ ካለው አካውንት ላይ 10,000 ብር በድምሩ 35,000 ብር ድጋፍ አድርገናል። ይህም በተሰጠን የኢትዮጵያ ንግድ ባንክ ገቢ ሆኗል። የራሳችን የሆነ ኮሚቴ አለን። በኮሚቴው አማካኝነት ነው የተሰበሰበው። ድጋፋችን ይሄ ብቻ የሚቆም አይደለም፣ ይቀጥላል የሚል ነው። ሌላው ምንድነው? ዛሬ ህይወት እየተቀጠፈ ያለበት አግባብ ስላለ ስለዚህ ያንን ለመደገፍ መከላከያችንን ለመደገፍ የደም ልገሳ ፕሮግራም ከደብረ ብርሃን ደም ባንክ ጋር በመነጋገር ከሚቀጥለው ሳምንት ጀምረን እንደምናካሄድ ነው ከነሱ ጋር ያው የጋራ ያደረግነው ማለት ነው። ስለዚህ ድጋፋችን ይህን ይመስላል። አጠቃላይ ግን ያለን እይታ ምንድነው? መንግስት እየወሰደ ያለው አቋም እና ህግን የማስከበር ስራ በዚሁ መጠናከር መቻል አለበት። ንጹሃን በተለይ ያማራው ብሔር አማራ በመሆኑ ብቻ ማንም ሰው ከማንም ወልዶና ፈቅዶ ሆነ ቦታ ላይ አይፈጠርም። ከማንም ሰው ማናችንም ከከሌ ልወለድ ብለን መወሰን አንችልም። እሱ የኛ ውሳኔ አይደለም። በማያውቁት ህፃናት፣ በማያውቁት አዛውንቶች መጦር እና በክብር መቀበር ሲገባቸው በስለት እየተቆራረጡ እንዳልነበር ሲሆኑ እጅግ በጣም ያሳዝናል እና ይሄ ቁጭት ደግሞ የበለጠ ለአንድነታችን የሚያነሳሳ ነው። አንድነታችንን እንደ ተቋም ይሆን አጠናክረን እስከ መጨረሻዋ ደቂቃ ድረስ ለህግ እስኪቀርቡ አለያም እስከሚደመሰሱ ድረስ ያለን ድጋፍ እንደምንቀጥል ማረጋገጥ እንወዳለን ማለት ነው። መልካም። እንደ በመጨረሻ አሁን ላይ መንግስት ህግን የማስከበር ስራ እየሰራ ነው። መከላከያውም እንደዛው ግንባር ላይ ሄዶ እየተዋጋ ይገኛልና ሁሉም ባለሙያ ሁሉም ባለድርሻ አካል ደግሞ በየተሰማራበት የራሱን ኃላፊነት በቆመበት ይወጣልና እንደ ትምህርት ቤታችሁ የመምህራን ሚና በዚህ ሰዓት ምን መሆን አለበት? ምን እያተወጡ ነው? ተማሪዎችስ በዚህ ሰዓት ምንድን ነው ማድረግ ያለባቸው? ማህበረሰቡ ኃላፊነቱን ከመወጣት አኳያ ምን ይጠበቅበታል የሚለውን ነገር መልዕክት በመጨረሻ ቢያስተላልፉ። ይሄ ወቅት ቅድም እንዳልኩት የበለጠ የምንጠናከርበት የተለያዩ ሀሳቦች እንኳን ቢኖሩን የሚያለያዩን ነገር ወደ ጎንፈን አንድ የሚያደርገን ነገር ስለሚበዛ በዚያ ላይ አቋም የምንወስድበት ወቅት ነው። ከዚህ አንጻር ከኛ ከመምህራን የሚጠበቅ እጅግ በጣም ዘርፈ ብዙ የሆኑ ኃላፊነቶች አሉ።
ሙያችን ከመሰጠን በተጨማሪ ወቅቱ ያመጣው ኃላፊነታችን እንድንወጣ እንድንሆን የሚያደርግ ነገር አለ። የመጀመሪያውና ትልቁ ነገር ምንድነው? ትምህርት ቤት ውስጥ ሰላማዊ ሆነ መማር ማስተማር እንዲኖር የድርሻችንን መወጣት አለብን። በድህነት ላይ ድህነት እንዳይመጣ ድህነት ሊቀረፍ የሚችለው በማስተማር ስለሆነ ተማሪዎቹ ራሱን ችሎ ከመንግስት ቁጥጥር ውጪ የሚሆን ችግር ስላልሆነ አሁን ባለው ሁኔታ መምህራን ተረጋግተው የሚያስተምሩበት ተማሪዎችም ደግሞ ተረጋግተው ትምህርታቸውን የሚማሩበት ኢንቫይሮንመንት እንዲፈጠር ነው የኛ በኩል የሚሆነው። ሌላ ከወረዳው አስተዳደር ጋር እና ከሚመለከታቸው የህዝብ አካላት ጋር በመነጋገር የድጋፍ የማሰባሰቡና እንደዚሁም ደግሞ ከመከላከያ ሰራዊታችን ጎን የምንቆምበትን አግባብ ከመወጣት አንፃር የመምህራን ድርሻ ይላቀ ነው። ከንግግራችንና ከሐሳባችንም ጭምር የሚወጡና የሚፈልቁ ነገሮች ይሁን በጣም ኃላፊነት በተወጣበት አግባብ መደረግ መቻል ያለበት ነው። በእርግጥ መምህራን አሁን ባለው ሁኔታ ተማሪዎች አሁን ባለው ሁኔታ የመርካት ብናጣቸውም መከላከያዎቻችን ለውጭ ጠላት ቢሆኑንም ግን ደግሞ ሳይወዱ በግድ ተገደዱበት አግባብ ስለሆነ ለመሞትም የሰለጠኑ ስለሆኑ ያቢያሳዝነንም ግን ኃላፊነታችንን የነሱን ጉዳት የነሱን መሞት የነሱን መድማት የነሱን መቁሰል ልንወጣ የምንችለው ተማሪዎቻችንን በማስተማር ነው። ከተማሪዎችም በኩል ደግሞ በቂ የሆነ ስነ ልቦና ዝግጅት በማድረግ በተለይኛ አካባቢ አሁን የጦርነት ቀጣን አይደለም። በእርግጥ ሰላም ባለበት አካባቢ ነው ሰላም ይኖር የሚችለው። ሩቅ ያለ ሰላም እኛ ጋር አይመጣም ብለን ማሰብ አንችልም። ሐሳቡ ጎዳና ሊጫንና የሆነ ሆኖ ግን ትልቁን ራዕይ በመሰነቅ ነገ የተሻለች ሀገር ለመገንባት ዛሬ ላይ ሆኖ ነገን የተሻለ ህይወት ለመኖር ወሳኙ ጊዜ ዛሬ ስለሆነ እናውቀው ወደ ትምርታቸው ተረጋግተው የሚማሩበት ኢንቫይሮንመንት እንዲፈጠር ነው እኛ ያደረግን ያለነው። ይሁንም ያለው ይሆነው ምን አድርገውም ይሄን ነው በእኛ በኩል ማለት ነውና፣ ዞሮ ዞሮ ግን አጠቃላይ ኃላፊነታችንን ስንወጣ መደበኛ ስራችንን እየሰራን እንጂ አቁመን ምን ደግፈው ነገር የለም። ስራ በማቆም ወይም የሆነ ነገሮችን በማራገብ በማፍጠልጠል ሳይሆን ትክክለኛና ተጨባጭ የሆኑ ነገሮችን ፕሮፐርሊ ስራችንን ሰርተን በዚህም መንግስትን እየደገፍን እንደሆነ በዚህ መከላከያችን እየደገፍን እንደሆነ ማጤን ሁላችንም ይሻላል ማለት ነው። እናመሰግናለን። እሺ እናመሰግናለን።